529 ዓመት ገደማ በአጼ ናዖድ ዘመነ መንግሥት በ1487 አጼ ናዖድ ኢትዮጵያን ለ11 ዓመት ከገዙ በኋላ መልክአ ማርያምን ጽፈው ለቤተ መቅደስ ካበረከቱ በኋላ እጅግ ድንግል ማርያምን ይወዷት ስለነበረ በቤተ መንግሥታቸው ገብተው ጸሎት እያደረጉ እያለ ቤቱ ከፀሐይ 7 እጅ አበራ። ድንግል ማርያምን በራእይ ተገለጸችላቸው። አመስግኗት። ቅድስና ማለት ኢትዮጵያ ሀገራችን ብዙ አባቶች አሏት። እነ ተክለ ሃይማኖት፣ እነ ዘርዓ ብሩክ፣ እነ አቡነ ገብረ መንፈስ ቅዱስ፣ አባ ሳሙኤል ዘዋልድባ ኢትዮጵያን ብድግ አድርገው በስላሴ እጅ አስባረኩ። አመስግኗቸው ባካቸው። ስራ ድንግል ማርያም አቅም የለኝም ሀብት የለኝም ብዬ ስነግራት አንተ ብቻ ጀምረው እኔ ፈጽምልሃለሁ አለችኝ አሉ። ድንግል ማርያም የምንፈልገው ትፈጽምልህ እንላቻ ስራ ሰው ይዘው መጡ። ከዛ በኋላ ይዘው መጡና አስገቡ። እንዲህ አሉ፣ ድንግል ማርያም ከዚህ በኋላ ኃጢአት መስራት አልፈልግም አሉ። ቤተ መቅደስ ከመስራት በላይ ነቢያን ከማብላት በላይ እንዲህ ነው የሚለው ማቴዎስ 5 ላይ በመንፈስ ድሆች ሆኑ ብፁዓን ናቸው ተብሎ ተጽፏል። ቤተ መቅደስ እየሰሩን ያደለውም የሚሉ ነቢያን እያበሉን ያደለሁም የሚሉ መልካም እየሰሩ እኔ ያደለሁም የሚሉ በመንፈስ ድሆች ናቸው መንግሥተ ሰማያት ይወርሳሉ ይላል ቅዱስ መጽሐፍ። አጼ ናዖድ ለዘመናት ከቆዩ በኋላ በ35 ዓመታቸው በክብር አረፉ። ዛሬ የ35 ዓመት ወጣት ብትፈልጉት ክለብ ነው፣ ጫት ቤት ነው፣ ሲጃራ ነው፣ እዛ ዝሙት መንደር ነው። ኧረ ለዚያ በቃችሁ፣ አመስግኑት ባካችሁ። አጼ ናዖድ በክብር አረፉና ከእሳቸው በኋላ ብዙ ነገሥታት ነገሱ። እነ ንጉሥ ሳህለ ሥላሴ ኃይለ መለኮት፣ እምዬ ምኒልክ ጀግናው፣ እምዬ ምኒልክን ስናነሳ ባህር ዛፎች ትዝ ይሉናል፣ ወፍጮ ቤት ትዝ ይለናል፣ መኪና ትዝ ይለናል፣ ትምህርት ቤት ትዝ ይለናል፣ ሆስፒታል ትዝ ይለናል። ለዚህ ነው ባለውለታ ስለነበሩ በ1836 ዓመተ ምህረት ተወልደው እዚህ ሰሚነሽ ኪዳነ ምህረት ክርስትና ተነሱ። ይህ ሀገር የእቴጌ ጣይቱ ሀገር ነው። የእምዬ ምኒልክ እስከ ዳግማዊ ምኒልክ ዘመን እድሜያቸውን አቅም አዳም ደረሰና ኢትዮጵያን ማስተዳደር ጀመሩ። ከዚህ ወደ አንኮበር፣ ከአንኮበር አዲስ አበባ እንጦጦ ማርያምን ሰሩ። ከእንጦጦ ማርያም አድዋ ዘመቱና ከአድዋ ተመልሰው በ1906 ዓ ም ታህሳስ 3 ቀን እምዬ በእምዬ ምኒልክ በክብር አረፉ። ይገርመው እንጦጦ ማርያምን አንድ ወቅት ላይ እንጦጦ ማርያምን ሰሩ። ወቅቱ መስከረም አካባቢ ነው። ያልተጠራ ሕዝብ፣ ያልተጠራ ካህን መለከት ተነፍቶ በየአገሩ እንጦጦ ማርያምን ለማክበር ጽላቷን ለማስገባት ነበረ። ከዛ መስከረም አካባቢ እህል ተደግሷል፣ ሰው ተሰብስቧል፣ ዝናብ መጣ ከላይ ሹማምንቱ ተጨነ
ወረቀትና እስክሪብቶም ተዋሉና እንዲህ አሉ፣ ይድረስ ለድንግል ማርያም። ይገርም እኮ ነው። ቅድስና ይድረስ አሉ ለድንግል ማርያም። የተባባለው ነገር ምንድን ነው በሉና ይሄንን መንበሩ ላይ አስቀምጡ ሊብሎ ነገሩ። እነኛም ሄዱና ንጉሱ እንዲህ ብለዋል፣ ምን ተነጋግረን ነበረ ድንግል ማርያም ብለው መንበሯ ላይ ደብዳቤውን አስቀመጡ። ከዛ ከአምስት ደቂቃ በኋላ የተሰበሰበው ዳመና ተበትኖ ህዝቡ በልቶ በሰላም ክብረ በዓሉ ከበረ። አባቶቻችን ሃይማኖታቸው ደስ ይላል። ዛሬ እኮ ነው ቅዳሴ ወረበሸም የሚሉ ለንሳሞት ያውቃል። እስኪ አሜን በሉ። ለንሳሞት ያውቃችሁ አሜን በሉ። እስኪ አመስግኑት እግዚአብሔር። ምኒልክ በክብር አረፉና ግቢ ገብርኤል በአካለ ማርያም አስማቸው በክብር አለ። ገና ስትገቡ በሩ ላይ ስማቸው ተጽፏል። ወደ ውስጥ ግቡ። የድንግል ማርያም ጉልላቷ ያዜ ምኒልክ ዘውድ ወደ ቅኔ ማለት ግቡ ሲከፈት ወደ ግራውንድ ስንገባ የሚዬ ምኒልክ አጽማቸው፣ የባለቤታቸው አጽም፣ የልጃቸው አጽም፣ የሚደግሙት መጽሐፍ ብራና፣ የሚበሉበት ሳህኑ፣ የሚለብሱበት ልብስ ጠቅላላ ቤተ መቅደስ ውለታ ስለማትረሳ ይኸው እስከ ዛሬ ሚዬ ምኒልክ እኛም ስማቸውን እናነሳለን። ደስ የማይላቸው ሰዎች እኮ አሉ። ምን አገባንኛ? ብዙ ሰው ደስ አይለው። እሚዬ ምኒልክ ባለውለታ የሀገራቸው ነው። ኧረ አባቶቻችን በረከት ይደርብን፣ አመስግኑት። እስከ እሚዬ ምኒልክ ዘመን ድረስ ይህ ቤተ መቅደስ አልተሰራም ነበረ። በ1969 ዓመተ ምህረት እዚህ ሀገር የተወለዱ አርሶ አደሮቻችን አቶ ኃይለ መስቀል እየተባሉ ደግ አባት ዝክሯን የሚያዘክሩ ትዳር ይዘው ልጆች ወልደው የሚኖሩ ደብረ ማለ እሱ ሀገር ነው የተወለዱት። ይህ ሀገር የነገስታቱ ስፍራ ነው። በደብረ ብርሃን ሲኖሩ ከዕለታት በአንድ ቀን ባልና ሚስቶቹ ጸሎት ቤት አላቸው። ወደ ጸሎት ቤት ገቡ ሊጸልዩ። እንዲህ ነው ትዳር፣ ፈሪሃ እግዚአብሔር ያለበት ትዳር፣ እግዚአብሔር እጅ ያለበት ትዳር፣ የሚጸልይ ትዳር። የስንቶቻችሁ ትዳር እንደ በሶ ተበጥብጠዋል። ትርምስምሱ የበዛ ባል ሰካራም ነው፣ ሚስት ዘማዊ፣ ልጁ ሃይማኖቱ ሌላ፣ ግራ የተጋባ ትዳር። እግዚአብሔር ከዚህ ሰውር። ወገኖቼ ዛሬ ባይቸግራችሁ ኑሮ አትመጡም ነበረ። ምን ነው ያኔ በጥቁር ወንበር ላይ ቁጭ ብለን ስልጣን ገንዘብ ሲኖረን፣ ምን ነው ያኔ ቤተ መቅደስ አልመጣችሁ? ዛሬ ሲቸግረን መተናል። ስል እንኳን መጣችሁ መርዳት ባለባችሁ ሰዓት ላይ እርዱ። አሁን እዚህ ውስጥ ብዙ ሰው አለ እኮ ድሀ ያስለቀሰ፣ በእስክሪብቶና በወረቀት ሰው ያገደ፣ የሰውን ባለበት በቤተ መቅደስ ገንዘብ በግለሰብ በዳች ገንዘብ ቤቱን የሰራ ብዙ ሰው አለ። እግዚአብሔር እንዲቅር እንዲልቅ ሳግ ወገኖች፣ እግዚአብሔር ለንስሐ ሞት ያብቃን። አሜን በሉሲ ለንስሐ ሞት ያብቃን። ሁላችንን አመስግኑት እግዚአብሔር። ይህ የምታዩት ቤተ መቅደስ በ1969 ዓመተ ምህረት መስከረም ተጀመረና ግንቦት አለቀ። ሁለቱ ባልና ሚስቶች ጸሎት ቤት እየጸለዩ እያለ ጸሎት ቤቱ ከፀሐይ ሰባት እጅ አበራ። አጸደ ማርያም፣ ኃይለ መስቀል ምንድነው በማሉ ሲባባሉ ከፀሐይ ሰባት እጅ አበራ። የብርሃን ልብስ የተጎናጸፈች እናታችን ሰሚነሽ ለሁለቱ ባልና ሚስቶች ተገለጸችላቸው። አመስግናት ሻለኳት መጣሁና፣ የምታዩት ቤተ መቅደስ በ1969 ዓመተ ምህረት መስከረም ተጀመረና ግንቦት አንድ ቀን አለቀ። ሰዓት ለመሻማት ነው ማሳፈው።
ሲወጡ ሲገቡ ይታያቸዋል። ወንዶች መጨረሻ ላይ ከቤተ መቅደሱ ጀርባ ዞራችሁ በረከት ነው ማየት። ቤተ መቅደሳችን ከዚህ ከመርገፉ ጀምሮ እስከ ጉልላቱ ድረስ እንባለ 90 ቀፎ 80 ቀፎ የሚሆን ሶስት አይነት ማር ነው የምንቆርጠው። በሴቶች በኩል ነጭ ማር፣ በካህናቱ በር በኩል ቀይ ማር፣ ወደ ጉልላቱ ስንወጣ ጥቁር ማር። የስላሴ ሶስትነትን ይገልጻል። አመስግኖት